ያሬድ አባታችን በሰባት አመቱ ነው ትልቅ ምስጢር የተገለጠበት። ስለዚህ ሰባት የሁሉም ነገር ቁልፍ በመሆኑ በክርስትናው እምነት አንድ ልጅ ንስሐ አባት መያዝ አለበት የሚባለው ስንት አመት ሲሞላው ነው? ሰባት አመት ሲሞላው ከሰባት አመት በኋላ የራሱን ንስሐ አባት ይዞ መናዘዝ ይጀምራል ማለት ነው። ስለዚህ ሰባት ብዙ ነው፣ ሳምንት ነው፣ ሰማያት ነው፣ ሰው ነው። ይሄ ሁሉ ነገር በኢትዮጵያ ፊደል ውስጥ በመዳሰሱ መምህራን ሰጥቷል። ዓለም ሁሉ የምትመራው በሰባት ህግ ነው። ሰባት ህግ የሚባሉት ምንድናቸው? የጠፈር ህጎች አሉ። አንደኛው አውደ ዕለት ነው። ሀ አውደ ዕለት የዕለት ከእሁድ እስከ ሰኞ ያሉት ሰባት ዕለታት ናቸው። ሁለተኛው አውደ ወር የወር ዑደት ነው። በፀሐይ አቆጣጠር 30 በጨረቃ 29 ነው። ሶስተኛው አውደ ዓመት ነው። አውደ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት እስከ 5ኛው ማይክሮ ሰከንድ። ቀጥሎ ያለው አራተኛው አውደ ዓመቴ ነው። የስንት ዓመት ሳይክል? የ19 ዓመት ሳይክል የሜቶኒክ ዑደት ነው። ፀሐይና ጨረቃ መንገዳቸው ፈጽመው እንደገና የሚጨምሩበት ነው። ሌላኛው አምስተኛው አውደ ፀሐይ ነው። የ28 ዓመት ሶላር ሳይክል ነው። ስድስተኛው አውደ ማህተም ነው። የ76 ዓመት ሳይክል ነው። የመጨረሻውና ትልቁ ቀመሮች ሁሉ የሚጠናቀቁበት አውደ ቀመር የምንለው ወይም አብይ ቀመር ትንት ነው? 532 ነው። እነዚህ ሁሉ ሲቀመሩ ደግሞ ትርፍ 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 ለሰጠው ጳጉሜን 7 ያደርጋሉ። እኔ ተወለድኩት ጳጉሜን 7 ነው። እግዚአብሔር ልፋትን ቆጥሮልን መጽሐፍ እንኳን ታተመል እንኳን ልጅን አገኘናል አመስግኑልን በእውነት በጣም ማከብራቸው ወዳቸው ተላላክ ሰዎች ነው እዚህ የተገኙት በእውነት እኔታ ሸቱ ሐኪም አበበች እና ሐኪም ግዛው እኔታ ብዙ ሰዎች ነው ማየውና ለሁላችሁም ታላቅ ክብር አለኝ በማለት እንግዲህ መምህር መስፍን አቅርብ ብሎ የነገረኝ ፊደል ሰን ነው ጃትላንት ነው ነገረኝ ፊደል ሰን አቅርባ ላይ እሺ ይሄ ተዘጋጅቼ ስለ ፊደል ሰ ለማቅረብ መጥቻለሁ በአጠቃላይ ሰባት ቁጥርን ነው በመጽሐፉ ላይ ዳሶት የምናነበው የሂሳብ አባት የተባለው ፓይታጎረስ ምን ይላል ሰባት ቁጥር ከፍተኛ ምስጢር ያለውና መንፈሳዊ ነገርን የያዘ ፍጹም ቁጥር ነው ብሎ ይዳስሰዋል በእኛም ጥንታውያት መጻሕፍት ምን ይላል እስመ ሁልቁሳብ በሐበብራውያን ፍጹም ውእቱ ሰባት ፍጹም ቁጥር ነው ብዙ ነገሮች ከሰባት ጋር ተሰናስለዋል ተያይዘዋል ተጣምረዋል ታዲያ ሰባት ፊደል ምንድነው ምስጢሩ የሚለው ነው ባጭሩ በሰባት ደቂቃ ውስጥ አቅርብ ተብዬ ታዘዝኩት ስለዚህ አንድ ሰጣለሁ ማለት ነው ፊደሎቻችን በጣም ብዙ ምስጢር አላቸው ወደ ታች ስንቆጥር ሀ 1 ለ 2 ሐመራዋ 3 ነ 4 ሰ 5 ረ 6 ሰ 7 ቀድምም ቶኔቱን ስንመለከት ስለ ነገስታት ህይወት አይተናል ንጉሰ ነገስት የሚለውን ፊደል ስትቆጥሩት ንጉሰ ነገስት ስንት ነው 7 ነው 7 በጣም ብዙ ምስጢር አለው ሰውን መረዳት ይመስለኛል አጠቃላይ ሰው ስንል 7 ማለት ነው እሳት ነው ውሃ ነው ነፋስ ነው መሬት ነው እንደገና ደግሞ የነፍስ ባህሪያት ልብነት ቃልነት እስትንፋስነት አሉበት አራት ሲደመር 3 ስንት ነው 7 ነው 7 ካልሆነ በስተቀር ፍጹምነት ነው ያገኘን አትክልት ሆኖ ይቀር ነበር ሰው አትክልት አዝሬት እጽዋት እሳትነት አላቸው አስታን ብታፋጩ እሳት ይወጣዋል ውሃነት አላቸው ብትቆርጧቸው እንደ ወተት የመሰለ ነገር ይፈሳቸዋል እንደ ነፋስነታቸው ይናወጻሉ ስትቆርጧቸው በመጥረቢያ መሬት ሆኖ ይቀራሉ ሰው ግን ምድራዊው ከሰማያዊው ረቂቁ ከግዙፉ የተጣመረበት ሶስት ነገር ተጨምሮበታል ይሄው ምንድነው ልብ ነው ቃል ነው እስትንፋስ ነው ስለዚህ ሰው ማለት ራሱ 7 ማለት ነው ስንት ማለት ነው 7 ማለት ነው ስለዚህ የሰው ልጅ ኮድ ባጠቃላይ 7 ነው ብለን ማየት እንችላለን ታዲያ ቀደምት ኢትዮጵያውያንም ሰው አራቱ ሲደመር ከሶስት ጋራ 7 ነገሮች የተጣመሩበት ስለሆነ ፊደል ሰ ስንተኛ ተራ ላይ አድርገዋታል ሰባተኛ ተራ ላይ አድርገዋታል ምን ለመወከል የሰውን ኮድ ለመወከል ማለት ነው ምክንያቱም ሰው ምን ስለሆነ ነው አራት ሲደመር 3 የተጣመሩበት 7 ግብአት ያለው ነው ሆስፒታል ሲሄድ አራቱ ባህሪያቶቹ ይመረመራሉ
ወይም ደግሞ መንፈሳውያን አባቶች ጋራ ሲሄድ ደግሞ ሶስቱ ባህሪያቶች ይመረመራሉ። ለምሳሌ አንድ ሰው ታመመና ሆስፒታል ሄደ። ቀጥታ ሆስፒታል ሲሄድ ምርመራ ይታዘዝለታል። ሚመረመረው አራቱ ባህሪያቱ ነው። ለምሳሌ ነርሷ ደም ስትጥለዋለች፣ ምንነቱ ተመረመረ፣ ውሃነቱ ተመረመረ፣ ወይም ሽንት ስትባላል ትንፍስ ትለዋለች፣ ትንፋሹ ይለካል፣ ምንነቱ ተመረመረ፣ ነፋስነቱ ተመረመረ። እንደገና ደግሞ ሙቀትነቱ ይለካል፣ ሙቀቱ ይለካል፣ ቴምፕሬቸሩ ይለካል፣ እሳትነቱ ተመረመረ። አጠቃላይ ደግሞ ይሄ ምርመራ የሚካሄደው በአጥንት በስጋ በጅማት በተዋቀረ ማንነቱ ነው። መሬትነቱ ተመረመረ ማለት ነው። ይሄ ስጋዊ ምርመራ ሲሆን፣ የነፍስ ምርመራ ደግሞ ልብ ቃል እስትንፋስ ነው። ከልብነቱ ቃልነቱ ይወለዳል። በድርሰት ዓለም አንድ ደራሲ ድርሰት ሲደርስ ድርሰቱ ልብ ወለድ ይባላል። ልብ ወለድ ማለት ከልብ ቃል ስለሚወለድ ነው። ከልብ ቃል ይወለዳል፣ ከልብ እስትንፋስ ይወጣል። አንድ ደራሲ በልቡ ምስጢርን ያወጣል፣ ያወርዳል። በኋላ ብር ቀርጾ ቀለም በጥብጦ በወረቀት ጽፎ ያሳትመዋል። ድርሰቱ ምን ይባላል? ልብ ወለድ ይባላል። ልብ ምንን ወለደ? ቃልን ወለደ፣ እስትንፋስን አወጣ። ስለዚህ ምድራዊው ከሰማያዊው ረቂቁ ከግዙፉ የተጣመረበት ኮድ ስንት ነው ማለት ነው? ሰባት ማለት ነው። ስለዚህ አባቶቻችን ፊደል ሰን ሰባት ላይ ሲያደርጓት ሰው የሚለውን ለመወከል በግዕዝ ቋንቋ ሰብ ይባላል። ሰብ ማለት ሰብእኒት ባህል በእንተ ፍጥረተ ጠባያቲሁ፣ ስለ ፍጥረቱ ባህሪ ሰባት ተብሎ ይጠራል ይላል ሊቁ። በተጨማሪም ደግሞ ሰባት ብዙ ነገሮች አሉ። ለምሳሌ ሰባቱ ሰማያት፣ ስንት ሰማያት? ሰባቱ ሰማያት ከሁለት ትሪሊየን ጋላክሲ ውጭ የሆኑ የሳይንሱ ዓለም ሊደርስባቸው ማይችሉ ሰባት ሰማያት አሉ። ጽርሐ አርያም፣ መንበረ መንግስት፣ ሰማይ ውዱድ፣ ኢየሩሳሌም ሰማያት፣ ኢዮር፣ ራማ፣ ኤረር ይባላሉ። እነዚህ ስንት ናቸው ባጠቃላይ? ሰባት ናቸው። ስለዚህ ሰማያት የሚለውን ለመወከል ሰባት ስለሆኑ የሰንተራ ሰባተኛ ላይ አድርገውታል። ይሄ ይደነቃል። እንደገና ደግሞ ዓለም ብሂል ሰባት ዕለታት፣ ዓለም ማለት ሰባት ዕለታት ማለት ናቸው። ሳምንት ይባላሉ። ስለዚህ ሳምንት የሚለው ቃል በሰ ስለሚጀምር ፊደል ሰ ስንት ላይ ሆናለች ማለት ነው? ስንተኛ ተራ ላይ ሆናለች? ሰባተኛ ሆናለች። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ እንላለን። ምድርን ፈጠረ ስንል ምንም ማለት አይደለም፣ አራቱን ባህሪያት ፈጠረ ማለት ነው። እሳት፣ ውሃ፣ ነፋስ፣ መሬት፣ እነዚህ ሁሉ በምድር ውስጥ ተካተዋል። ስለዚህ ምድር የሚለው ቃል አራቱን ስለያዘ ሀ አንድ፣ ለሁለት፣ ሀመራዋ ሶስት፣ መ አራት። ተመልከቱ። ስለዚህ አባቶቻችን ረቂቁን ከግዙፉ ግዙፉን ከረቂቁ ያጣመሩበት ኮድ ሰባት በመሆኑ መምህር መስፍን ደግሞ የሰባት ቁጥር አባት ነው እና እንኳን ደስ አለህ እላለሁ ድጋሚ። ሌላው ከሀ እስከ ሆ ስንቀምር አሁንም ስንት ነው? ሀ ግዕዝ ትምህርት ቤት ሆነን ትዝ ይለኛል። ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ፊደሎቹ ሁሉ ከሀ እስከ ምን ይሄዳሉ? እስከ ሆ ይሄዳሉ። ሀ ግዕዝ ስንል ግዕዝ አንደኛ ማለት ነው። እሁድን ይወክላል። እሁድ ማለት ሂድ፣ ሂዶት፣ አንድ፣ አንደኛ፣ መጀመሪያ፣ ጥንተ ፍጥረት ዘዓለም፣ የዓለም ፍጥረት መጀመሪያ ማለት ነው። ሁ ካዕብ ስንል ካዕብ ሁለተኛ ማለት ነው። ሰኞ ማለት ራሱ ሁለት ማለት ነው። ሰኔ ሰኒዮት ከሚለው የግዕዝ ንዑስ ቃል ይወጣል። በአረብኛ አሊትኒ ይባላል፣ በዕብራይስጥ ሸኒ ይባላል። እንተኛ ማለት ነው ሁለተኛ። ሂሳልስ ስንል ሰሉስን ማክሰኞን ይወክላል። ሀራብ ስንል ማንን ይወክላል? ረቡዕ አራተኛን ይወክላል። ሄ ሐምስ ስንል ሐሙስን አምስተኛን ይወክላል። ህሳልስ ደግሞ አርብን ይወክላል። ሆሳብ ቀዳሚትን ይወክላል። ስለዚህ የፊደል ቀመርን ሁሉ በምን ላይ እናየዋለን ማለት ነው? የሳምንት ቀመር በሰባቱ ሆሄያት እናገኘዋለን። ይሄ ረቀቅ ያለ ምስጢር ነው። ሌላው ሰባቱ ሰማያውያን አካላትን ይወክሉበታል። ሀ ብለው ፀሐይን ይወክላሉ፣ ሸምሻ። ሁ ብለው ቀመርን፣ ጨረቃን ይወክላሉ። ጨረቃ ብዙ ትርጉም አላት። ሶሊያና፣ ቀመር፣ ብናሴ፣ ኤራ፣ ሰፊ ነው ስሟ። ሁ እሷን ትወክላለች። ሂ ሃ ሄ ህ ሆ ደግሞ አጣርድን ማለትም ሜርኩሪን፣ መሪህ ማርስን፣ መሽተሪ ጁፒተርን፣ ዙሃል ሳተርንን። በአጠቃላይ ሰባቱ ሰማያዊ አካላትን ከሀ እስከ ሆ በመወከል አባቶቻችን ትልቅ ሳይንስ ሰርተዋልና ክብር ይግባቸው ላሉ አስቀድሞ። ሌላው ሰባተኛው ወር ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲትና መጋቢት። መጋቢት ሰባተኛ ወር ነው። ሰባተኛ ወርነቱን ብቻ አይደለም የምናነሳው፣
ልክ መጋቢት ላይ ሰባተኛ ወር ላይ ፀሐያችን ምድር ወገብ ላይ ተሆናለች። ቀኑ 12 ይሆናል፣ ሌሊቱ 12 ይሆናል። ስለዚህ ሊቃውንቱ ይሄን ስለሚያውቁ ሰባት ደግሞ መገናኛ ኮድ ስለሆነ መጋቢት ብለውታል። መጋቢት ማለት መመጋገብ ማለት ነው። ቀኑ 12 ሌሊቱ 12 ሆኖ ተመጋግቦ በየትኛው ማለት እኩል የሚያበራበት ስለሆነ ሰባተኛ ወራንም ከልባችን አድርገን እናስተውለዋለን። በአጠቃላይ የሁላችን አባት አዳም በስንት ዓመቱ ነው ከገነት የተባረረው? በሰባት ዓመቱ ነው የተባረረው። በሰባት ዓመቱ ከገነት ወጣ። ምድር ላይ ደግሞ 930 ዓመት ቆየ። 1000 ዓመት ሊሞላው ስንት ቀርቶታል? ንገሩኝ እስቲ ስንት ቀርቶታል? 7 እና 0 70 ዓመት ቀርቶታል ማለት ነው። ስለዚህ 1000 ዓመት ለሌላ ተሰጥቶ 70 ደግሞ ለምድራችን ይሁን ተሰጥቷል። ቀደም በቲያትሩ ላይ እንደነገረው የሰው ዕድሜ ስንት ነው ይላሉ? 70 ነው። ምክንያቱም 1000 ሞላው 70 ስለቀረው። ስለዚህ አጠቃላይ ፊደላችን ቀመር ነው። እንግዲህ ዳግማዊ ፓይታጎረስ ብለናል ደግሞ ዳግማዊ ፓይታጎረስ ያሬድ አባታችን በሰባት ዓመቱ ነው ትልቅ ምስጢር የተገለጠበት። ስለዚህ ሰባት የሁሉም ነገር ቁልፍ በመሆኑ በክርስትናው እምነት አንድ ልጅ ንስሐ አባት መያዝ አለበት የሚባለው ስንት ዓመት ሲሞላው ነው? 7 ዓመት ሲሞላው ነው። ከሰባት ዓመት በኋላ የራሱን ንስሐ አባት ይዞ መናዘዝ ይጀምራል ማለት ነው። ስለዚህ ሰባት ብዙ ነው፣ ሳምንት ነው፣ ሰማያት ነው፣ ሰው ነው። ይሄ ሁሉ ነገር በኢትዮጵያ ፊደል ውስጥ በመዳሰሱ መምህራን ስጦታል። በመጨረሻ ማነሳው ዓለም ሁሉ የምትመራው በሰባት ህግ ነው። ሰባት ህግ የሚባሉት ምንድን ናቸው? የጠፈር ህጎች አሉ። አንደኛው አውደ ዕለት ነው። ሀ አውደ ዕለት፣ የዕለት ከእሁድ እስከ ሰኞ ያሉት ሰባት ዕለታት ናቸው። ሁለተኛው አውደ ወር፣ የወር ዑደት ነው። በፀሐይ አቆጣጠር 30 በጨረቃ 29 ነው። ሶስተኛው አውደ ዓመት ነው። አውደ ዓመት በፀሐይ 365 ዕለት ከ15 ኬትሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ፣ በጨረቃ 354 ዕለት ከ22 ኬትሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት እስከ 5ኛው ማይክሮ ሰከንድ። ቀጥሎ ያለው አራተኛው አውደ ዓመት ነው። የስንት ዓመት ሳይክል? የ19 ዓመት ሳይክል የሜቶሊክ ዑደት ነው። ፀሐይና ጨረቃ መንገዳቸውን ፈጽመው እንደገና የሚጨምሩበት ነው። ሌላኛው አምስተኛው አውደ ፀሐይ ነው። የ28 ዓመት ሶላር ሳይክል ነው። ስድስተኛው አውደ ማህተም ነው። የ76 ዓመት ሳይክል ነው። የመጨረሻውና ትልቁ ቀመሮች ሁሉ የሚጠናቀቁበት አውደ ቀመር የምንለው ወይም አብይ ቀመር ትንት ነው 532 ነው። እነዚህ ሁሉ ሲቀመሩ ደግሞ ትርፍ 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 ለሰጠው ጳጉሜን 7 ያደርጋሉ። እኔ ተወለድኩት ጳጉሜን 7 ነው። ጳጉሜን 7 የተወለደ የለም። በጣም የሚገርም አንድ ቀመር ናት። ባጭሩ ልንገራችሁ፣ እናንተ አስሏት። አንድ ዓመት እያንዳንዱ በኢትዮጵያውያን ቀመር ሳድሲት ድረስ ሊቃውንት ይቆጥራሉ። 46 ቢሊዮን 656 ሚሊዮን ጥቃቅን ሰከንዶች በቀደምት ኢትዮጵያውያን ይሰላሉ። ሳድሲት፣ አምሲት፣ ራቢት እነዚሁ ሊጠራቀማሉ። ለምሳሌ በየቀኑ 0.4 ሴኮንድ ወይም የዓመቱን ልንገራችሁ፣ አንድ ዓመት 365 ዕለት ከ15 ኬትሮስ ከ6 ካሊት፣ አንድ ካሊት 24 ሴኮንድ ነው። በ5 30 በ10 ዓመት 60 60 ካሊት 1 ኬትሮስ 24 ደቂቃ፣ በ100 ዓመት 10 240 ደቂቃ፣ በ200 ዓመት 20 በ300 ዓመት 30 በ400 ዓመት 40 በ500 ዓመት 50 በ600 ዓመት 60 በ700 ዓመት 70 ሆኖ ስንት ይሆናል ማለት ነው? ስንት ነገር ነው እስቲ? ጳጉሜን 7 እናገኛለን። ስለዚህ ጳጉሜን 7 በሰላም ያድርስ መስፍን እላለሁ። በመጨረሻ በእውነት ወንድማችን መስፍን ከሁላችንም የሚመክረን ወንድማችን ነው። በዚህ ሂዱ። በተለይ አንድሮሜዳ መጽሐፍ ሲመረቅ በታላቅ ክብርም ስላስመረከን እኔና ዶክተር ጌትነት በእጅጉ እንወድሃለን፣ እናከብረሃለን። እንግዲህ ሁለት ልጅ ወልደሃል። ደጋግም እኔ 100 ሳልሞላ አልሞትም ብያለሁ። 100 መጽሐፍ አንተ ደግሞ 200 700 አድርሰ ማለት አለብን። ሰባት ስለምትወድ በጣም ከልብ ያመሰግናለሁ። በተሰጠኝ ደቂቃ አይሁብ ተጠቅሜያለሁ። መርሃ ግብር መሪው መጋቢ ሐዲስ ዶክተር ሮዳስ ጌትነትን ወደ መድረኩ ይሸኙልን።